እንኳን ለአዲሱ ዓመት በሰላም አደረሳችሁ አደረሰን። አዲሱ ዓመት በሁሉም መስክ የተሳካልን እንዲሆን እመኛለሁ። ዛሬ የመጣሁት ይህችን እውነተኛ ታሪክ ለእናንተ ለማጋራት ነው። አቶ ብርሃኑ የዚሆነ በሽታ ተጠቂ ናቸው። ለዓመታት በበሽታው ሲሰቃዩ ነው የቆዩት። ከቤተሰባቸው ሳይቀር መገለል ደርሶባቸዋል። ያልተጠየፋቸው የለም። ከቤተሰቦቻቸው ተነጥለው የራሳቸው ጎጆ ውስጥ እየዋሉ እያደሩ ሕይወትን ገፍተዋል። አቶ ብርሃኑም የፕሮፌሰር ወንድማገኝ ታካሚ ናቸው። አቶ ብርሃኑ በሽታው የጀመራቸው የዛሬ 20 ዓመት አካባቢ ነው። በሙያቸው ነጋዴ ሲሆኑ ከሚኖሩበት ዱርቤቴ ከተማ 60 ኪሎ ሜትር ገደማ ወደምትርቀው ባህር ዳር በእግራቸው እየሄዱ የንግድ ስራቸውን ይከውኑ ነበር። በወቅቱ በአካባቢው የትራንስፖርት አገልግሎት አልነበረም። የዛሬ 20 ዓመት አካባቢ የትራንስፖርት አገልግሎት ሲጀመር ለንግድ ስራ ወደ ባህር ዳር ለማቅናት ሎንቺና ወይም አነስተኛ አውቶቡስ ላይ ተሳፈሩ። ሎንቺናው ተሳፋሪ ሲጠብቅ ፀሐዩ ከረረ፣ እግራቸው መሽተት ጀመረ። መኪና ውስጥ የተሳፈሩት ሰዎች አፍንጫቸውን መያዝ ጀመሩ። የመኪናው ሹፌርም ዞር ብሎ አንተ ልጅ ምንድን ነው የሞተ አይጥ ጭነሃል እንዴ ስል ጠየቀ። አቶ ብርሃኑ በሀፍረት አንዳች ነገር ሰውነታቸውን ወረረ። ያኔ ምድር ተከፍቶ ቢውጠኝ ደስታውን አልችለውም ነበር ይላሉ አጋጣሚውን ሲያስታውሱ። እርሳቸው ብቻ ሳይሆኑ በአካባቢው የሚያውቋቸው የመኪናው ረዳትን በሹፌሩ ንግግር ሲሸማቀቅ ተመለከቱት። ይህንን መቋቋም ያልቻሉት አቶ ብርሃኑ ምንም ሳይናገሩ ከተሳፈሩበት መኪና ወረዱ። ከዚያን ጊዜ ጀምሮ በመኪና ተሳፍረው አያውቁም። ንግዳቸውንም ልጆቻቸው እንዲያስቀጥሉ ሰጡ። ቤተ ክርስቲያን እያስቀደሱ ደጀ ሰላም በር ላይ እየዋሉ መኖር ጀመሩ። 2-3 ዓመታትን በዚህ መልክ ገፉ። ይህም ግን ከመገለል አልታደጋቸውም። አንድ ቀን የቤተ ክርስቲያኒቱ አባት ጠርተውኝ እግርህ እየሸተተ ስለሆነ ቤተ መቅደስ አትግባ አሉኝ ይላሉ። ከቤተ ክርስቲያኒቱ ርቀው መጸለይ ጀመሩ። ብዙም ሳይቆዩ የገዛ ቤተሰቦቻቸውም አማረሩ። ከቤታቸውም ጓሮ ለብቻቸው ጎጆ ቤት ሰሩላቸው። ከዚያን ቀን ጀምሮ አንድም ቀን ሰርግ፣ ማህበር፣ ሰንበቴና ማህበራዊ ክንውን ላይ ተሳትፎ አያውቁ። ቤታቸው እንኳን ድግስ ሲዘጋጅ የሚበላውም የሚጠጣውም የሚመጣላቸው እዚያው ለብቻቸው ከተሰራችው ጎጆ ነው። ከዚህ ቀደም ልጆቻቸውን ሲድሩ ሰርጋቸው ላይ አልተገኙም። በዚህም የማይታገሉት ፈተና ውስጥ ሳሉ ነበር ፕሮፌሰር ወንድማገኝ በከፈቱት የሕክምና ማዕከል ሕክምናውን የማግኘት እድል ያገኙት። ሕክምናውን ካገኙ በኋላ ግን እግራቸው መሽተቱን አቆመ። ወደ ቀደመው ሕይወታቸው ተመለሱ። ሌላኛው ልጃቸውንም ዳሩ። ሰርጉም ላይ ተገኝተው ወዳጅ ዘመድን አስተናገዱ። ሕክምናውን በጀመሩ በሶስተኛ ወራቸውም ዛሬ የደስታዬ ቀን ነው፣ ልጄን ዳርኩ፣ የልጄ ሰርግ ላይ ተገኘሁ ስሉ ታሪካቸውን ላካፈሉን ፕሮፌሰር ወንድማገኝ ምስጋናቸውን አቀረቡ። የአቶ ብርሃኑ ታሪክ የበርካታ ኢትዮጵያውያን ታሪክ ነው። አቶ ብርሃኑ እድለኛ በመሆናቸው ፕሮፌሰር ወንድማገኝ ጋር ተገናኝተው በተደረገላቸው ሕክምና ወደ ቀድሞ ሕይወታቸው ተመልሰዋል። እንደ አቶ ብርሃኑ እድሉን ያላገኙ በትራንስፖርት ስፍራ፣ በአብያተ ክርስቲያናት፣ በተለያዩ ማህበራዊ ቦታዎች ተገለው የሚኖሩ ኢትዮጵያውያንን ቤቱ ይቁጠራቸው። ተላላፊ ላልሆነው ዚሆኔ የህክምና አገልግሎቱ በተለያየ የጤና ተቋማት የሚገኝ በመሆኑ በቀላል ህክምና በብዙ ስፍራ ተገለው የሚኖሩ የማህበረሰብ ክፍሎችን ወደ ቀድሞ ህይወታቸው መመለስ ይቻላል እና ህክምና መኖሩን ሌሎች የማህበረሰብ ክፍሎች እንዲያውቁት ሼር በማድረግ ተባበሩ። ፈጣሪ ኢትዮጵያን ይጠብቅልን። አለማየሁ ነኝ ከአርባ ምንጭ።